ይኸው መተናል በል ጀምራ። ፈጣሪው የዛሬ አንድ ከካሪቢክ የሚደውል እንግዳ አለ፣ ለስራ ጉዳይ ነው። እሱም ያው ቋንቋው ትንሽ ከእንግሊዘኛ ለየት ስለሚል ምናልባት የምትችሉ ከሆነ ብዬ ነው እንድታስተረጉሙ። ታዲያ ምን ችግር አለው? ያው ከገባን ችግር የለውም። አዎ እንተባበራለን፣ ችግር የለውም። እነሱ ባይኖሩ ነው ያለው። አልችልም ብለሃል እንዴ? እነሱ ነው የጠሯቸው። ብቻዬን ነው የማልችለው፣ እነሱ ካሉም እችላለሁ። ፈጣሪ ሆይ ምንድን ነው ልዩነቱ? አንድ ሰው ሲሰማና ብዙ ሰው ሲሰማ ነዋ። አቤት አንጎል አንጎል ይላል። ይኸውልህ ተመልከት፣ የመስማትና የመረዳት ልዩነቱ ገና አልገባውም። በጆሮ ነው እንጂ የሚሰማው በአንጎል ነው እንዴ? አረ በቃ እንደው ምን አለ ይሄ ልጅ እንደው ዝም ብትል ብላል። እንደው በቃኝ፣ ይሄ ልጅ በቃኝ። ዛሬም ልንደናቆር ነው በሉኛ። ሚጣዬ ከአውተር አንቺ ጋር ልኮኝ ነበረ። እሺ እንደማትዩ ስለሚያውቅ እኔ ላከኝ፣ ዛሬ እንድታስተረጉሚላቸው ነበር። ምን ነው ቋንቋው ይከብድሻል? አይከብደኝም። ታዲያ ምን አስፈራሽ? ምን ችግር አለው ማስተርጎም? እሱ ምስጋና ቢስ ነው፣ ከእሱ ጋር መስራት አልፈልግም። የክሊፑንም ገንዘብ ለብቻው ብልታረገው፣ የምንም የሰጠኝ ገንዘብ የለም፣ አልፈልግም በቃ። እንግዲህ ከፍላጎትሽ ውጪ ከሆነ አላስገድድም። ቋንቋ ትችላለህ? እችላለሁ። ብራዳ ነው ሞሪ። እዛች ቦታ ድርሽ እንዳትል አንጫጩት። አንተ ዝም ብለህ አልቅስ። ሸከተፍ ሸከተፍ ይላል ባቡራችን፣ እየመሸ ሲሄድ ጠፋ መግባቢያችን አለ። ቋንቋ እኮ መግባቢያ ብቻ ነው። ምን ሆነ ነው ልርዳ የሚልህን ትተህ ፍላጎት የሌለውን የምታስገድደው? አንተ አለህ እንዴ ስተርት የመሸብህ ከውካዌ? ተረቱም እኮ ቢገባህ ጥሩ ነበር፣ ግን አይገባህም። አንግባባም። ያ ነው ችግሩ። አንተ የራስህን ፍላጎት ብቻ ነው የምታመቻቸው። አንተ ዝም ብለህ አሽሙርህን ቅደድ። ይሁን ከአሽሙራ። ኧረ ተደወለ፣ ይሰማችኋል? ተደወለ። ፈጣሪ ወይ ዛሬ ትዕግስቱን ስጠኝ። ሀሎ ሀሎ፣ የማን የማን ብራዳ ብሌሲን ብሌሲን ከን ዩ ሃሚ? ሃሎ ሃሎ የስ ሃው አር ዩ? ናይስ ናይስ ብራዳ አም ጉድ ማን። የማን ሚ የማን ሚ ሲ ዩ ፕሮግራም ማን ኤንድ ሚ ፊሊን ሃፒ ብራዳ ወግዋን ሃሎ ወግዋን ብራዳ ወግዋን ወግዋን ምንድን ነው የሚለው? ዋጋዋ ስንት ነው ነው የሚለው። ቃል ይሸጥለት ነው እንዴ? ፈጣሪው ያማን እንዴ! ሚላብዳት ማን ሚላብዳት። እኔ ከሳቁ በስተቀር ምንም አልገባኝም። ያማን ዶንት ስታፕ ዲስ ቲንግ ዩ ኖ ኢን ዲስ ባቢሎን ወርልድ ላይክ ሳምቲንግ ዋት ዩ ዱ ኢዝ ናይስ ዩ ኖ ሚ ሴይ ብሮ። ምን አስቆት ነው? በርባ በርባ አለ። ለስራ ጉዳይ ጎረም በደ ደወለው። I love this thing, you know. I love what we do. All right, nice to meet you. We call to another day, okay? All right? የሚተረጎመው የት አለ? እስካሁን ያወራውን ከመሃላችሁ አንድ ሰው እንኳን መተርጎም አይችልም እንዴ? እኔ እንግዲህ የቻልኩትን ሞከርኩ። Okay, brother. ያማን ያማን God bless you. Peace, respect, and love. Yaman, bye. Ha! ያንተ ያለ ዝም ብለህ እኮ ነው አስተርጓሚ ፍለጋ የምዞረው። ምንም አያስፈልግህም ነበር፣ አውሩቶ ሄደ እኮ። ሆ! እንደው እዚህ ቤት ምን ይሻላችኋል? ምንም ለምንም ነገር እኮ አትጠቅመውም። ለምንም ምን ምንድን ነው? ምንም እየኖራችሁ ነው? አንተ ራስህን አጋለጥክ። ቃል ሸጥለት አልነበረ? ይሄ ድድብና ተነስቶበታል፣ ተነስቶበታል። ዋጋዋ ስንት ነው? ዋጋዋ ነው ዋጋዋ እያለ ቋንቋቸው ነው አገልግ ከት ጥፋልኝ፣ አሁን ከዚህ ጥፋልኝ። እናንተ ግንዛቤና ጥረቱ ደግሞ ልሰሙ ነው እንደመጣችሁ ልታስተረጉሙ ነው እኮ ጠሯችሁ። የእናንተ ድድብና ደግሞ ሰማን እኮ እኛ። ያማን አለ ምንድን ነው? በቃ በቃ ሂዱ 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 በቃ ለምንም ማትረቡ ዋጋ